ተራስልን ክብራትና ክብራን ርዕዮትን ጀምረናል በያላችሁበት በግሁሉ እንዲገጥማችሁ እንመኛለን ዛሬ ከዶክተር ሄራን ሰረቀብርሃን ጋር ነው ጨዋታችን በቀደመው ሳምንት በየሰንበት ካቆየነው ጨዋታ ዛሬ መንቀጥላለን ዶክተር ሄራን በ16 ዓመት ወዲህ ወደ ዩናይትድ ስቴትስ ከመጣች በኋላ ካሊፎርኒያ ኦክላንድ ከሚገኘው ሚልስ ኮሌጅ የመጀመሪያ ዲግሪዋን ከሚሽጋን ስቴት ዩኒቨርሲቲ ደግሞ ሁለተኛና ሶስተኛ ዲግሪዋን አግኝታለች የጥናት ዘርፎቿም ማስቀደም እንደተቆም ነው በማህበረሰባዊና ፖለቲካዊ ታሪኮች በአፍሪካ የጥበብ ታሪክ እንዲሁም በአፍሪካ አሜሪካውያን በአፍሪካውያንና በካሪቢያን ህዝቦች ታሪክ ባህል አኗኗር ጥበብ ላይ ያተኩሩ ወይም በዚያ ዙሪያ የሚሾሩ ናቸው ሊባል ይቻላል ሄራን የቀደሙ ኢትዮጵያውያን ጠበብት ታሪካቸው በተደራጀ መልኩ ለትውልድ ይተላለፍ ዘንድ ብዙ ደክማለች ይችላልው በዚህም ረገድ ከሳሊና ገጣሚ ገብረ ክርስቶስ ደስታ ከባለቅኔና ጸሐፊ ተውኔት ጸጋይ ገብረ መድህንና ከድምጻዊት ወይም አርቲስት አስናቀች ወርቁ ጋር በተገናኙ የሰራቻቸው ስራዎች በመሳሊነት መጥቀስ ይቻላል ሄራን በበርካታ ሙያዋን በሻቱ ተቋማት ውስጥ አገልግላለች እንደ አውሮፓውያን አቆጣጠር ከጃንዋሪ እስከ ሴፕተምበር 2003 ድረስ ለ9 ወራት ያህል በአፍሪካ ብሔራዊ የጥበባት ሙዚየም ከ2005 ከ2006 ደግሞ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም በረዳት ፕሮፌሰርነት ከ2006 ከ2008 ደግሞ በስኩል ፎር ኢንተርናሽናል ትሬኒንግ በአካዳሚክ ዳይሬክተርነት ሰርታለች በአፍሪካን ሪቪው ኦፍ ቡክስ ደግሞ በዋና አርታኢነት ከዚያም ደግሞ ከድህረ ዶክትሬት ጥናቷ በኋላ ከ2010 እስከ 2013 ባለው ጊዜ ውስጥ በተባባሪ አጥኚነት በአፍሪካ የማህበረሰብ ማዕከል ወይም ኢሲዲሲ ሰርታለች ሄራን ሰረቀብርሃን ኢትዮጵያውያን ጠበብት ታሪካቸው እንዳይረሳ የሰሩት ነገር እንዳይጠፋ የትውልድ እንዲያውቅና በእነሱ ልክና ከነሱም በላይ እንዲሰራ ብዙ ጥረት አድርጋለች በተለያየ ጊዜ በኢትዮጵያ የጥናትና ምርምር ተቋም በመተራበትም ወቅት ከገብረ ክርስቶስ ደስታን ጸጋዬ ገብረ መድህንን እንዲታወሱ ለማድረግ ብዙ ስራ ሰርታለች ታሪካዊ ተውኔቶቹ የጸጋዬ ገብረ መድህን በመጽሐፍ መልክ እንዲኖሩ የገጣሚና ሰዓሊ ገብረ ክርስቶስ ደስታም ግጥሞች እንዲሁ በጣም በተዋቡ መግቢያዎች እንደዛ አምሮ መጽሐፉ እንዲሰራ ብዙ አስተዋጽኦ አድርጋለች በአሁኑ ወቅት እየሰራች ያለችው በዲሲ ከንቲባው ጽፈት ቤት የአፍሪካ ጉዳዮች ቢሮ ምክትል ዳይሬክተር በመሆን ነው። ከዚያ ቀደም ግን በበርካታ ተቋማት አገልግላለች። በአፍሪካ ታሪክ፣ በአፍሪካ አሜሪካውያን፣ በካሪቢያን እና ከኢትዮጵያም ጋር በተገናኙ በርካታ ጉዳዮች ላይ ጽሁፎች አዘጋጅታለች። ብዙ ጥናቶችንም አድርጋ መረጃ በቅርብ እንዲኖር ከፍተኛ አስተዋጽኦ ካደረጉ ተጠቃሽ ምሁራን አንዷ ነች። የዛሬንም ሳምንት ጭውት ልንቀጥለው ነው እንግዲህ እና የቀደመ ጭውታችን የሰሙ አድማጮቻችን ሐሳብ ሰጥተዋል እነሱም እንዲሁ የጋራ ምስጋና እንሰጣለን አይደል በአንቺም በሚመለከት ጥያቄ ልጀምር ወደነ ገብረ ክርስቶስ ወደነ ጸጋዬ ገብረ መድህን ወደነ ዳኛቸው ወርቁ ወደ አስናቀች ወርቁ ከመሄዳችን በፊት ባለፈውም ሳምንት አንስቼዋለሁ ነገሩን ግን እንደው ብዙ ነገርሽ ኢትዮጵያ ነው ያለውና እንዴት እዚህ ተመልሰሽ መጣሽ? ይሄን ጠይቅ ደስ ይለኛል። ተመልሰሽ መጣሽ? እዚህ ነበር ያለው? ምን ተፈጠረ? ትምርት ነው። ዋናው ወደ አሜሪካ የመጣኝ ነገር ትምርት ነው። እና ያንን እስከ ጫፍ ማድረሱ ብዙ አመት ፈጀ። ከዚያ ውጪ ግን ኢትዮጵያ አዎ ኢትዮጵያ በጣም ቅርብ ነገር ነው ኢትዮጵያ የሁሉ ቀን ነገር ነው ለኔ ህይወት ስለዚህ ብዙ ከዚያ ርቆ መኖሩ አስቸጋሪ ነው እንደ ከባህር እንደወጣ ሳይነት ስሜት እኔ ብቻ አይደለሁም ብዙ ኢትዮጵያዊ እንደዚህ የሚሰማው ይመስለኛል ግን ያንን ግንኙነቱ እንዳይቋረጥ ትንሽ መንገዶችም ተፈጠሩ እኔም ጥረት ትንሽ አደረኩኝና አዎ እንዳይጠፋ ሆነ ጥሩነቱ ጣይቱ በጣም ምትጁ ስፍራ ይሆናል ብዬ ነበር መገምተው ግን ብዙ አላይሽ ማልፎ አልፎ ነው የምትመጪው አዎ ድሮ ብዙ መጣ ነበር ድሮ ብዙ ደሞ መባል ያለበት ነገር መቼስ አትሊስት ይሄንን አይነት ዓለም ለሚወድ ሰው እንኳን ኖረ ጣይቱ እንኳን ኖረ ዓለም ፀሐይ ወዳጆ እንኳን ኖረች እነዚህ ስራዎች እነዚህ በተለይ ወጣትም የሚመጡትም ገጣሚያንና ጸሐፍት እንዲናገሩ መድረክ መፍጠሩም አንድ ነገር ነው ከኢትዮጵያም እየመጡ የሚጎበኙ የስነ ጽሁፍ የስነ ጥበብ ሰዎች አንድ ቦታ ተሰብስበን እናገኛቸው ቦታ በመሆኑ ይሄ ትልቅ አስተዋጽኦ ነው ለኛ የነፍስ ጉዳይ ለሆነልን ሰዎች እንደሱ አይነት ቦታ መኖሩ በጣም ትልቅ ነገር ነው በጣም ጣይቱ ይያልና ወራናችሁ የተወደዳችሁ ተመልካቾቻችን እዚህ በ ዋሽንግተን ዲሲ አካባቢ የሚገኝ የጣይቱ የትምህርትና የባህል ማዕከልን ማለታችን ነው
سالينا قط أمي جبر كريستوس دستان وتملك كت قط موجونا السباس بو مسحاف عدركو تاريخنا ماسك قط لاي بزو أستوات وادر قشال قط موجونا مهلو ترجمة شالنا من قفاشين اللي ما درج بميلوت يك من جمر دستلينيا لأن دو جبر كريستوس نم بزو بدهم بتركيلن دو دستلينيا جبر كريستوس دستان علاقوم بنفس علاقوم كذي بفيت بشكل راديو ما زال قرر سنوي إنديس نوم التاكي وستلين بهل مين أم ما قبي يالوين نعم ما قستو يجي بياتنا تنا مرمر تاكو أم تباري وش بمولو إنديتي هلي هوني تشلال بلو بدن قاتي ما توسي تاكو انت زيلين يال بنفس علاقو منفسون نوم ما قو بهل مين أم ما قو مالتش نوم مالتش نوم مكنياتهم عنده لات صوت الموج بسوس رانا بزي مسافة سوريا عايشين برا نا نزه الموج ترجماتهم اللي هون ندمي كل علاقم قن متين هون سو كتني بوهلا ميول سنا هنا تلفا نان دو باشرو عندي يا مجمبري أو سنغال سنغال غورين أو بزوسهم مياك أو دسيتي علىو، جن انغور ميبال دمو ليلا دسيتي علىه، نا زيا بزيا لك بحرو دار يهيدن مسافة ليوتا كبابينو هي، نا بكا ليوتا أنو كوي مسافة علىك أو ليوتا أنو يالي سن هيد بابن قدا أيهون غلطتني أو جزيرة مو يغلطتني أو هلم أروبلان لاي جوبيا يرمن قد أروبلان لاي يمسكوت بكا مجا يزو وات قبر كريستوس نوزينغاله انا هوستيسو تشو ليالفو سيلو سيايوت اندي هيسو يي بهيوت الله اندي يتبابالو كتي ياله يساق اندي نين اكو مقابرين ياياسو يلم اني ما غري مغباتي نو ياله سيسق ولتنيا حل ما يتشالو ثوستنيا حلم دمو كف بلو بدمي كف بلو نو ثوستنيا انا انا عند كفل وسط يدرو يمازغاجا بيت ني بتام موداتشو ينبرو سووتش انا يا تلفزيون سوتش أنا برون نعاش زاريا كيوس نعاش عبد موزين نزي سوتش ب بفوتوغراف غرقد دالاي يهدالو سول إلها كفل قومو يعلق سال لنا أهون كويلهم بهو تنزي ولو سوتش يلهم يلعل لنا عندك فلوس اللي يسالنا بر أقوى كورك على ماتي اللوس اللي يسالنا بر نا إني يهدنا عندي ألو إنيام مالن يستأوسنا تونو ألن ولا تونو مالن كو بل بيو تامل سوغبتو بتأم ببيتش أب بتأم فاب على كلامات من دكان سأل سكات الأيتشالو سلزي منفسونا وقارلو لديجلالو بس دي مكنت هي كو يهلمو تورا ساتو بتأم إذا لي درسة مون ولو ميسلو نجاروسنا تونو وين مبدأت نا جن أستي جبر كريستوس إن تركيو مش بعدن جزيوست جبر كريستوس يهينيو تولد دنياكو يندن رو كويتا يراسو تملكا شالو نانو جبر كريستوس ما نبر إنجدي كم سماهم جمر كان بقوتهم كم بسراو تشم جمر نومي بسراو تشو بكو كان ده بتناش سوون بمية بمية ورانج سلمون درس عجيتا تشو كاش كيتا تشو دبال كين نزي نزي يقرب سوو تشو هنا بروت تماريو تشو شتو ترونا جبر كريستوس بتأم عندنا دقنة تو بزوي ورال بزونا قرون አንስቶም የሚሰጥ ነበር ስዕሎቹን ግጥሞቹም ብዙ አይሰበስባቸውም በየቦታው የሄደ ያነባቸዋል እና የመስጠት መንፈሱ በጣም ሰፊ እንደነበር ይወራል በራሱ ደግሞ ብዙ ራሱን እንደ አንድ ፈጠራ አድርጎ የሚወስድ ሰው ነበር ራሱን ስለዚህ በየጊዜው በኋላ ላይ የቆዳ ለውጦች ሲታዩ ፒግመንቴሽን ያጣ ቀለሙ እየተለወጠ ሲመጣ ካንቫስ እኮ ነኝ እየተቀየርኩ ነው የዛሬው ደሞ ስዕል ይውት ይያለ ይሄ በጣም ጥልቅ ነገር ነው አዎ አዎ ምክንያቱም እንደይታ ነው ሁሉ ጊዜ አንድ ነገር ነው ግርግዳ መስሎ ሁሉ ነገር ሊያቆም የሚችል ነገር ከዚያ ደሞ ያንን ጥሶ ደሞ ለዓለም የሚበቃ ፈጠራም ሊሆን ይችላል ያ ነገርና እሱን የተሸጋገረ ሰው ነው መንፈሱ ሌሎች በችግርነት የሚጠቅሱትን ነገር እሱ እንደ ተለየ ጸጋ ተወጥቶ እንደ ጸጋ አዎ ይሄ ሰፊ ነገር ነው ትልቅ ነገር ነው በዚያ ላይ ደሞ የሚያሳዝነው አሁን ሌላው ሰው እንደዚህ ፎቶግራፉን ቢያይ ወይ
اندگنا و دزات آباب نگرلی مال سالی مکری چلال اندیهاین تو سونو یلال سلس کندر میپال سلیلی لچم میپال اند نگر تیزو یا تففی نگر زالا اندی تبو بزاب چالی ترای چلال یاست نگر تال تنشا اون اتصاص میتایم میتایم مدرلم وی میلتیا که مکم انسات علم تنگو دم وی نهال میسات سوکراسو تماریو چو میاروت مچس سلسله و گبتو میسات آچو تچت میاراچو نگر هولی کنفسو میسات سو یمسلال نه بگوتمو میهن نم میتاییو یه فکر منالبات لانی چیلو پابلو نرودانو اون دسواینات بات آمد الک هونه یه فکر انرژیال لو سرام میسراآن نه قان قاودا موبزو کباد بال هونه منگد میسلوس رچ بزوالو بریم زمکو کنم میسلو دم وقتی آن بمکو بات آمد فلان یه رخ میونه آن نبابه بله هنو بات ناش وقت گذم سیان بله مثلا اگه نه چو بس زای تو بات ناش نمرم ریالن اندیک زی به هل ماکل وست یان بابو یه بدم سو یان بابو نبر ک منگست تو لامام لیلو چون بنا بروبات نه سورا سونی چاله موسیقانو دمو آن نبابة بو لیلو چند دزه ایراسه چون لمسالی گشت اگه ایراسون گت امام باب ایچلم نمیب بالو سیدیو لایگن تو اتول لاتن یا سیدی وان دینی تا کدوم و نه بگازی کدوم گن باتام تو رو نباب نبره مساف مالت مام بابای دلم من دین نگر ای دلم باتام گریه اینن حساب یا نسانو لامچ آرنو نه ایت کرون رگموی تو داده چو نان تفلگونه گابر کریستوس نبته ایبلت علماق یا ترتا درگل چوبلن به محسوب نو اندو بتهلی سمتشون به من گرفتن دیانه بوم تفلگی کت مال بسیار کنم وده دیانه بوده گهی کمش هگرایشون بفید وای گابر کریستوس منوی مرتال وای اونات نو با اونات اندو هیوتون با مولو با بکالات نه بکالات به مثال یاسکم مت آسانه سلزی اندی مودو اندی سو بسوتم که هنر یا گرناف کوتم که هنر یا سو فکرم که هنر موسیقی آن به تملکت کبرو کرار میلگت مچالو آن دیگر بیتم کبرو میلارت آخانو Kesenyal cuma sesama, betulnya tidak hanya jihadan, masyarakat yang pada kesenyal, Allah mustafatur, Allah mustafatur. Mud, ya sesat kusar. Insaf gemora dan dua jasad, mabrak esan ada, gajah esan mabrak yang ada, gajah esan ada, mabrak yang berbuat mesti nyikaran, dok, gajah nyikaran dok. Yang dapat kesenyal dan kesenyi, je sudah dapat cakaran negeri. يسرق أحد دماغي مو أحد وشبا مشرع شبابا بطنق وقواتا دلق دلق بلو سوين ياترا مسكراس كتلو حازن مدعبرنو صلوات النافذات يمين متاو جرت يالك أحد وشسميت نتعالك بقواري بيت أفاون باحرنا روايس بوشمزاتنو ये भी तो क्रिश्चियन यहाँ मैंने सुना ये शेर कोई दिखेना हो या मैं कहूँ लेकर यहाँ आल खुका था ये खुका चिंफाम खबरो खबरो यहाँ आल गुस्तो जागरो रोचुन हो ये उनको आदाश में चफरो सम यहाँ आल खचा खा बिराव चुनिजो और ये सब तो बुरादियों में जो दूसरा विश्वास Wahyu mekornat, ya ramai terhina sah, tatkala telah mencobal kesenarik, ia harus bukti, syukur, sama-sama awal asal sesat, peringat semua, nada, tingkah mana bocor saja, mari jangan nak gasal penuh baca. Jizan yang mereka saat ayer ye, si apa, si teka, ye lu bi kau lu masalah, sengkapu. Baik orang faham lah, kasir kadang buku.
تامل سنة اللي تودا تشو and soaring on winged verses ميل مزاف فاسيلي توارك سيتا سي سيوتا أرثا إنا برش أو إنا تجاي قبل ما درنا تامل كاتا سرانو بإنجليزي يعني تزافو بامرينيا تترجمو لها تمت ألقو إن تزجاج جسم تشارلو لمن سيوتا كرر بميلون من عن جمرم سلسلة كذا يعني أودك ما تنو مالسوا أشرو إني أودك ما تنو دمي وتعت أسفالن بزوت لفتو بتال قرص أجاي راسونه يوصلنا وبنجليزي يعني تزاف مزافو أو سوى أم تلقت إياه كأنه يجرمال ممكن يا توم سبعة وتشو سلسة وتشو ناس سبعة وتشو وست باعر قانقوا مزاف مزاف أسفل لاجي نوبلو كلي لوتش من ده شنو أشي بي يمسال سلوس أهفيان قار بزوكر كريتة كراكرا سونو جن يسوع ساني نبر ميجر موسونو بنجليزي يعني تزاف سفالة تقدامي مدرس بلو راسو بوسنو مسارتنو فاسيلي تبارك يسافو إنه أمارين يوغن مسارات اللبت بدن أمارين يغارنو كربي هونو غرسة غايس لازي يغدنو انجدي عندون بلن عندون متوان نيشل لمن دزاينة هاي حساب لوت اندادر رغا عانشي يالجو تشون قردن يانش لسو مكربنا برشنة أنت ممكن ينوروا على في ياسف على ممكن ما أكثر كرم بميلنا. ياسف هو نبر ما ترش عليه على ما كفي هنا legacy وين على ما كفي هنا أشارة عندي نورو ياسف نبر ويس من أسوس سنة وبلش أني شو بيان نبر كوني هي سراسي سرا ناي مجمع مريا يا يهود درافتو تزاجشتو فاسيل لكو استيتامل كچو بلو سيلك اللي ليلو چو مزعف تو چو لاي بزو سر چالو يهين نيو مزعف لاي كما جو مريو انفولفمنتال نبرين يهون يهون ال او انجدي زي ماغر نورا قوية انا من البات زيم تول دوم ميادقو بناغر اچن لاي تيدي هي نگر بس افيو متاسب يالبت نگر نو مكنا ياتوم اندو مياس فراو نگر بوچ اگر تول دوم ميادقو ايتوبيانو چو هم بزو ناچو تولدو بطعم يسفا نو እና እነዛን ሰዎች እንዴት ነው የምናቀፋቸው ስነ ጽሁፍ ውስጥ አሁን ዲናው መንግስቱ አለ ማዛ አለች ኒውዮርክ ቢኒት ዘ ላይንስ ጌዝ ጻፈች ማዛ መንግስቴ አለች እነሱም ኢትዮጵያ ናቸው እንግዲህ በሌላ መልኩ እና የቋንቋ ነገር ብዙ ሊያሳስበን ይገባል የሚሰራውም ነገር በእንግሊዘኛም በአማርኛም መኖር ሊኖርበት ይችላል ብዬ ነው ማስበው ወደዚህ ነጥብ እንመለሳለን ግን እኔ ራሴ እዚህ አንዳንድ ኢትዮጵያውያንን ሳገኝ ፈጽሞ አማርኛ የማይችሉ ልጆች አያለሁና የምር ሀዘን ይስማኛል ለረጅም ጊዜ አብሮኝ የሚቆይ ሀዘን ይስማኛል ምክንያቱም ነገሩ ቋንቋ ያመቻል ያለመቻል ጉዳይ ብቻ አይደለም እነዚህ ልጆች አገርን የተነጠቁት ብዬ ነው የማስበው አሁን እንዴት ባለ መንገድ ነው ከተቀረው በብዙ ሚሊዮን ከሚቆጠሩ ኢትዮጵያዊ ወንድሞቻቸውና ታባቾቻቸው ጋር መገናኛ ድልድያቸው አይደለው የተሰበረውና እውነት ዓለም አይደለው የተነጠቁት ብዬ በየእውነት የእውነት ሀዘን ይሰማኛል ነገሩ ከቋንቋም በላይ የሚሻገር ነገር ነው አንድ ልጅ እዚህ አካባቢ በልጅነቱ አማርኛ ባለመቻሉ ምክንያት በኋላ ጥረት ያደረገ ኢትዮጵያዊ ሆነ እንዲመስለው ወደ ኢትዮጵያ ቤቶች ይሄደ ጥሬ ስጋ በመብላት ኢትዮጵያዊ መሆን ሙከራ ሲያደርግ አይቻለው ይሄኮ የሚያሳዝን ነገር ነው አይደል? ልክ ነው ግን ያንን ነገር ስለሌለ ደሞ በዚያው በቃ እንግዲህ ቀረብለን እንዳንተው ነው ነገር አይደለም። አዎ እና ሌላም ቀድም እንዳልነው ነው አንድ ነገር ቢጫር እነዛ ሰዎች በራሳቸው ሪሰርቹን ይሰራሉ በራሳቸው ማንነታቸውን ፍለጋ መሄዳቸው አይቀርምና ይሞክራሉ የቴዲ አፍሮን ሙዚቃ ያዳምጣሉ መግቢያ ፖይንት ነው የሚፈልጉት እንግዲህ አንድ you know የሚያያይዛቸው ነገርና ለዚያ ሲባል ማስፋት አለብን እኛ መንገዱን ማስፋት አለብን ቋንቋ ተነጠቁ በዛም ይመጣው ባህል ምን ተነጠቁ
كن ثمل سوم دمو ميجابو بات منجر مفتر ما شال اللبن قان قاكون عنده شكر هي ترجمة لك أنا قرأت أو برقت من أنت لك ما تبتشان نكنو منم ليلا أنا قرأت لك دك ما تأجنم بقول سوم النجار اللبن فبليشان وقا تفترض شكر نبر مي بالو ريسام تين نبر أمارين ياو كسugar ميكان أي نجار أيهونم أمارين ياو كمن ألبات يتوبي أملي هون شلال ميتا دمو بإنجليزي ياو نو ك أتامي قاري سرانو እንጂ ይሄንኛው ሌላ ፕሮጀክት ነው ራሱን ይቻላል ሌላ ራሱን ይቻላል ነገር ነው ጸጋይ ሲያነብ ተሳክቶለታል ብለሻልሽኝ ሪሮው ከጸጋይ በሌሎች ተዋንያን ግጥሞቹ ሲነበቡ አይቻለሁ እና አልተሳካለትም ብሎ ያስቡ ከነበሩ ሰዎች አንዱ ነኝ እንዴ ነው እዛ ሲዲው ላይ በተለይ በትክክል ሲዲው ላይ ብቻ ነው ሊባል የሚችለው ሲዲው ባንዴ እንደተቀዳ አስተውሳለሁ አልነበርኩም ግን ወሬው ትዝ ይለኛልና በጋዝ በድንገት ኒውዮርክ ሄደው ባንድ ጆርጋና በጋዝ ነበሩ ይመስለኛል ባንድ ቅጂ ነው የተቀዳው ግን በአጠቃላይ ሁነት ነው የጽሁፉ በኩል ነው እንጂ ጋር ጸጋዬ ከነባቡ በኩል አው አለበት ሊባል አይችልም አስተጋው ግጥም በጣም እንዴት ያለ ሰው ነው እነዚህን ስራዎች የሚጽፋቸው ብዬ እስከደምም ድረስ ነበር ለተዋንያኑ ሲያነቡት የሚሰማኝና ከስራዎቹ ያጎደለብኝ ነገር ሳይኖር ግን ማንበብ ሌላ ትልቅ ጥበብ መሆኑን እንድገነዘብ ካረጉኝ አጋጣሚዎች አንዱ የጋሽ ጸጋዬ ሲዲ ማየቴ ነው የታሪካዊ ተውኔቶቹን በመጽሐፍ መልክ እንድታተም የነበረውን ሂደት አስረጅኝ እስቲ በአዲስ አበባ ዩኒቨርሲቲ ፕሬስ ነው አይደል የተሰራው እንዴት ነበር ሂደቱ የጋሽ ጸጋዬ መጀመሪያ የሰዓት ወይ ልክ ባረፈ በአመቱ ሰዓት ወይ አበባ እንዲታተምና እንዲመረቅ አደረግን ሁለተኛትም ከዚያ በኋላ ይሄንኛው ትንሽ ጊዜ የሚፈጅ ነበር ግን በጊዜው የአዲስ አበባ ዩኒቨርሲቲ ፕሬስ ኃላፊ የነበረው ፕሮፌሰር ማስረሻ ፈጠነ በጣም ስነ ጽሁፍ የሚወድ የሚያከብር ሰው ነበር ከልጅነቱም የሚከታተል ቲያትሮቹን የሚከታተልና በሱ ስራ አስኪያጅነት ስር ዩኒቨርሲቲ ፕሬሱ አምስት መጽሐፍ በአመት ከማተም ወደ 25 መጽሐፍ በአመት ወደ ማተም ተሸጋገረ ብዙ ስራ ተሰራ ነባር መጽሐፍት እንደገና ጠፍተው የነበሩ መጽሐፍት እንዲመለሱ ተደረገ የብላቲንጌታ ህሩይ አው ሱ ሲሪስ ተሰራ ሌሎችም ሙከራ አድርገን ነበር ያልተሳኩ ነገሮች ነበሩ ከዚያ የመጀመሪያው በዛ እንግዲህ ተውኔት ይታተም በሚባለው ምክንያቱም አንድ ዘመን ላይ ተውኔት እንደስነ ጽሁፍ ይነበብ ነበር የመንግስቱ ለማ ቲያትሮች ሌሎችም ወጣ ተብሎ መጽሐፉ ግን ስክሪፕት ነው ያው የቲያትር እንትን ነው ሙሉ ግን ልክ እንደስነ ጽሁፍ ተነቦ ለውይይት በጣም ቁጥሩ ነገር ነው ልክ ነው ይሄ በጣም አስፈላጊም ነው አሁን ደግሞ ቲያትር ዲፓርትመንት እየለመኑ በእጅ ስክሪፕት ፎቶኮፒ እየተደረገ ምናምን በዚያ ሲያጠኑ ልጆቹም ይታያል እና እሱን ችግር አየን እና እስቲ እናስብበት ተብሎ የመጀመሪያው የሞከርነው በጌትነት ነው ቲያትር በቴጌጣይቱ ቲያትር ነው እሱን ነው ያተምነው አስቀድመን እና ጋሽ ዮናስ ነፍሱን ይማረው ዶክተር ዮናስ አድማሱ ያው ኦታችንን ሁሌ መስማት የግድ ተገዶ ስለነበረ ቴጌጣይቱም ላይ መግቢያውን ሰራ የገብረ ክርስቶስም ላይ መግቢያውን ሰራ እና የቴጌጣይቱ ቲያትር የመጀመሪያው ነበር በዚያ መንፈስ ከተሰሩት ውስጥ አንቶኒዮ ፊዮረንቴ በጣም እንወደው ፎቶግራፈር እሱም ብዙ ጊዜውን ሰጥቶ ካስቱን ሄዶ የቴጌጣይቱን እነወለላን እና እነፈለቀን በጣም እንወዳቸው ሰዎች በደንብ ፎቶግራፍ አነሳ የነዛን ፎቶግራፎች መጽሐፉ ውስጥ ገቡ ስለዚህ በነበረው በዛ ጊዜ ቴጌጣይቱ ቲያትሩም እየታየ ነበር እና እሱ ነበር የመጀመሪያው ሙከራ ከዛ ደግሞ ወደ ጋሽ ጸጋዬ ዞርን የጋሽ ጸጋዬ ቤተሰቦች በዚህ በጣም መመስገን ያለባቸው ናቸው ስራው እንዳይጠፋ ህዝብ ጋር እንዲደርስ ብዙ ጥረት ከሚያረጉት ቤተሰቦች አንደኛው ምናልባት ቀደምት ቦታ የሚሰጣቸው ናቸው እና ይሄ ወሬ በእኛ በኩል ቆይቶ ነበር ስራዎቹን እንዴት ነው መልሰን ሪፐብሊሽ ስራዎቹ ብቻ ሳይሆን ለመድረክም መብቃቱም ሌላ ስራ ነበር አዎ እሱም እኮ ሌላ ጥያቄ ነበር እንደው ሙከራ ተደርጎም ነበር አይደል እንደው ተደረገ አዎ አመታዊ በአለም ለማድረግ ነበር ሐሳባችን ጋሽራባተ መኩሪያ ጋር በቅርብ ያው ከጋሽ ጸጋዬም ጋር አብሮ የሚሰራ ለኔም እንዳጎቴ በጣም በቅርብ የምወደው ሰው ነው ከሱ ጋርም አንድ ዝግጅት ቁንጽል ቁንጽል ስራዎች ቅንጭብጫቢ አይነት ዝግጅት ተደረገ ይሄ እንግዲህ በአጠቃላይ የነዚህን ሰዎች ስራ
كانت تولد ودري لاندي تنشجاجر مكنياتهم يا شكسبيرن سرا لمدن هون من نانا بو يانن كونكوى يا سراساواتن ياك لزمن كونكوى لمدن من ناكوى هون اين سراسلتا سرانو مزعت سلتا سرونو even هون بشكسبير تياترو توست بدم سكادال اندو تيرو كاليلو مني هالكوانكوى نو موزيكا وندن ندمتو اندين دينا يجاش اجايم من غريبة زاملكو بلانا سبن عراتون يا تاريك توني توشون عندلاي عندي كربو كزاوست من البات مينيليك ألتاتمم كزي بفت ألتايمم مدركلاي سنو عدي سو تياتر ميهونو نا تيودروس زرعي برو مادة باباي انا عراتنو بيتروس يحجن ساعت ناجو لجي انت يزي هزب سمنا من تلت ازر فنجي جبرونا كبرو ما تتاعي. ووو بس رانو بتعم إنتو جالس جاي نجار بزيج بأشر ديك أما تكارل جيج جيج نامي كابدنا وكارلن جن إنتو ودلب ثالة مستأكل بتشانو هن نجار أنا سانو جن جاي مش أرشا ساعات ويم مش أرشا كذي وتشك وبي إثيبي أنا برشم. إني إثيبي أنا بركو سوزينا برا أنا كارل فبوها لاني سماهت. بسو حسابوش بزونا جروش نبروت زي بالسمالو سون بريلا عندي نقدر نملا سبت على عند سجينا من دي هو فلقاتو وقت أم ببوت بزوجة تشو كاسم بتشجر ملكو يتعرك تعرك أي توني توشون الناس راوتشون بس عفتو رولو بمايت ونا ثنيان سجينا عندت كأني سنة يا يومنا سجعتين عندنا دركو بس يوم كتامي أساس سبالو آمين آمين سنملا سدمو سلا دنيا تشور كنار على نقدي አብራችሁን ነው የተወደዳችሁ ካሬውስ ጋርሁን እና ትርፋችሁ ተዝናኑ ዳኛቸው ወርቁ አጎትሽ ነው አይደል ባጭር ቋንቋ አዎ ለመጨረሻ ጊዜ ደብረሲና ላይ ጎብኝሽ ወጪ ነበር የዳኛቸው የትውልድ ቦታ የሆነው ዳኛቸው ወርቁ የተወደዳችሁ ተመልካቾች እንደምታውቁት አደፍሮስ የተሰኘው የብዙ ውዝግብም ምርምርም ምን መንስኤ የነበረው መጽሐፍ የጻፈ ነው ሌላም 13 months of sunshine የተሰኘውን መጽሐፍ እንዲሁ ጽፏል እንግዲህ ጻፊውንና ሰውየውን ዳኛቸውን እንድታሳይ ነው መጀመሪያ ለመጨረሻ ጊዜ ስትጎበኙ የገጠመሽን ነገር እስቲ ነገሪን ከናች ጋር ይሄዳችሁ አሁ ደብረሲና ሄድን ጊዜ ያሁኑ ያሁኑ በብዙ አመት ነው የሄድ ነው ብዙዎቹ ይሄዱ ላክስቴም ነበረች ያክስቴም ልጅ ደብረሲና ሄዳ ማጣቅ ነበረች እኔ ነበርኩ ባለቤቴ እና ደብረሲና ለኔና ለናቴ ልዩ ልዩ ቦታ ነው ድሮም ጀምሮ አያቶቼን ለማየት ስንሄድ አያቴን ለማየት ስንሄድ እናቴ ሆዲ በሳታል ጉሙ ተራራው ያደገችው እዛ እስከ ምናልባት 6 7 አመት አድረስ ነው ከዛ በኋላ አዳሪ ትምህርት ቤት ተገመነን አዲስ አበባ መጣ ነው ለኔ ደግሞ ያው ኢትዮጵያ የምትለው ነገር እዛ አያታለሁኝ ስለዚህ ብዙ ጊዜ በልጅነትም ቢሆን ጸብ ነበር እኔ ሂጂ በቃ ማትፈልጊ ከሆነ እዚህ መሆን ሂጂ እኔ ቆያለሁ ላልሎኝ አያቴ ጋር ስለዚህ ደብረሲና ለኔ ብዙ ነገር የሚያስተሳስር ቦታ ነው ግን ያው አዲስ አበባ ኖር ያደኩ ሰው ነኝ ጋሽጌታቸውም ጌታቸው ደባልቄም አብሮን ነበር የጋሽዳኛቸው ጓደኛ በመሆኑና ያሁኑ ጊዜ ያያታችንም አባባ ወርቁም ራሳቸው ለየት ያለ ታሪክ ያላቸው ሰው ናቸው ሴት አያቴና ወንድ አያቴም አብረው የነበራቸው ነገር የሚገርም ነገር ነበር እና ጋሽዳኛቸውንም በዚያው እንግዲህ ማሰብ እንድንችል በሚለው ሄድን እና መቃብሩን ማየት ቻልን የእናቴ ታላቅ ወንድም ነው የእናቴ ታላቅ ወንድም ነው እናቴ አደፍርስን ታይፕ የመጣችው እናቴ ናት አንድ ስተት የሌለበት ይባላል መጻፉ ብዙ ብዙ ተበላልሷል ከጋሽዳኛቸው ጋር በዚያ ጉዳይ እና የሚገርመው ነገር ደግሞ ወጣቶቹ በጣም ወጣት ልጆች ምንም ሊያቆም የማይችሉ እነሱን አይተው በተለይ ያክስቴ መልኳስ ጋሽዳኛቸውን ስለሚመስል የዳኛቸው እህት አይደለሽም ወይ ገበያ ቀን ነበር ሐሙስ ቀን ሄድነውና እንደዛ አሏት ሊያቆ አይችሉም ግን እድሜያቸው በጣም ወጣት ናቸውና ይለየለ እንዴ ምናምን ብለው ተቆጡ እንዴ ታወቃችሁ ስለዚህ አንድ አለ የሚያስተሳስር ነገር አለ ማለት ነው ሰውየው ዳኛቸው ወርቁ
እንዴት ያለ ነበር በቅርብ መታቂያቸው እንደ አንድ አጋጣሚዎች እንደዚህ ብታወሪና ቅርብ ብታረግልን ደስ ይለኛል ዳኛቸው እኮ ወደ እንደው መጽሐፉ በመኑ ካሉ በስተቀር ሰውየው ዳኛቸው በጣም ርቋል ነው ተረት ይሆናል በጣም ብለሽ ነው ወደዚህ ደረጃ ይመስላል እና እስቲ ቅርብ አርግልን እንደው የሚያሳዝነው ደግሞ የሚወዱት ሰዎች ብዙ ስለሱ የሚያውቁ ሰዎች ያመለጡ ነው እነሱም ዮናስ አድማሱ አንደኛው ሰው ነው ሰለሞን ደሬሳ ሌሎችም አሉና እነሱ እንኳን ታሪካቸው እነሱ የሚያስታውሱት ነገር ሳንይዘው ያመለጡን ነው እዚህ ላይ እንግዲህ እኔና እናቴም የተለያየ እይታ አለን እሺ ለሷ በጣም ታላቅ ወንድም ነበር እና ምናልባት ትንሽም ኃይለኛ ከመባለው ውስጥ ነበር ሌሎች ጋሽዳኛቸውን የሚወዱት ሰዎች በጣም ይወዱታል ደሞ ራፍ ነው ኮስታራ ነው አዎ ኮምጫጫ ነው ወቀደም እንደሰማ ነው የሚሉም አሉ ለኔ ልጅ ሆኜ ነው ያደኩኝ ሲሄድ ብዙ ጊዜ አብረን አልነበረንም ግን አንዱ በጣም ማስታወሰው ነገር የእጃችን አጽቅ ነው የሚባለው ይሄ መስመሩ መሰለኝ እኔ ብዙ አለኝ እሱም እኩል ነው ቁጥሩ የኔና የሱ እና እንደዚህ እጃችንን እናስተያይ ነበር የውስጥ እጃችንን እንቆጥር ነበር ምልክቱ ተመሳሳይ ነበር ሌላ ደግሞ በጣም የምወደው ትውስታ ያለኝ እሱ እኛ ቤት አንድ የፒካሶ ስዕል ነበረ የሪፕሪንት ዝም ብሎ የፖስተር ፕሪንት የሆነ ስዕል ከሳት ማንደጃው በላይ የሚቀመጥና ያ ስዕል እሱ በመጣ ቁጥር ትረካው ሌላ አይነት በየጊዜው ይቀየራል ታሪኩ ስለዛ ስዕል ያለው ታሪክና አንድ ሴት የምትመስል ተኝታ ነው መስኮት አለ በመስኮቱ ዝናብ የሚመጣ አይነት ጉም ይታያል ምናልባት እየወለደች ነው ሴትዮዋ አይታወቅም ያው እንግዲህ የፒካሶ ኪቢክ አርት ነው ጋሽዳኛቸው ግን በመጣ ቁጥር ሌላ የዛ ታሪክ ሌላ ፓርቲ ነግረኛል እና ነፍስ የዘራ ስዕል ይመስለኝ ነበር ሁልጊዜ በዛ ምክንያት እና ዛሬ ዝናቡ ሊመጣ ነው መቼ ነው የምትወልደው ከዛ ደግሞ በሌላ ጊዜ ሌላ ታሪክ ይሆናል እና ያንን ነገር ወድ ነበር በጣም እሱ የሚነግረኝን በድርሰቶቹም በተመለከተ እንግዲህ ብዙ የሚባል ነገር አለ የጥናትም ርእስ ነው ብዙ ጊዜ ብዙ መነጋገሪያም ነው እና የሚያልፍ በጣም ትልቅ ታሪክ ተሻጋሪ ታሪክ ሰርቶ ነው ሄደው በየነ ማሰበው መቼም እና ይሄንንም እንግዲህ የበለጠ ተመልካቾች እንዲፈልጉት ዛሬ የቤት ስራ በመስጠት ነው እንዳለ ዝግጅት ወደዛ ነው እና ሰውቻችንን እንዲህ የማስተዋወስ አጋጣሚ እንዲህ እንዳንቺ አይነት ተላላቆችን እየፈለገ የሚያስተዋውስ ሰው አናገኝም መቼም ለኛ ትልቅ ክብር ነው በዚህ በሬውት ፕሮግራማችን በማነጋገራችን በጣም በጣም ደስ ይለናልና በይፋም እኔ አሁን በዚህ አጋጣሚ ምስጋና ላቀርብ ወዳለው በእውነት ጨዋታችን አላለቀም እንደሚቀረን በጣም ደግ አመሰግናለሁ እግዚአብሔር ያክብርልኝ ትልቅ ነገር ነውና በርችልን ነው አሁን ለማለት የፈለኩት ስንመለስ ስላስናቀች ወርቁና ወራለን ተመርካቾቻችን መቼም የሚያጥበረብር ነገር ነው እነዚህ ሁሉ ሰዎች እንላይ ማለት ግን ንጥራቸው እስቲ ይሰብሰቡ ይሰብሰቡልንና እንደው አንድ ላይ ተገናኝተው ቢያወሩ ቢገናኙ አንድ መድረክ ላይ ብናገኛቸው ምን ይመስሉ እንደነበር ለማየት እንደረዳናል ከሬዎት ጋር ሆኖና አትርፋችሁ ተዝናኑ
አስናቀች ወርቁ እንድትታወስ ምን አደረግሽ ብዬ በጠይቅ እንደውስቲ ሁኔታውን አውሪኝ መቼስ በይፋ ብዙ አደረኩልል አልችልም ብዙ ምክንያት አለው ያንን ላለማለቱ ምንድነው አንደኛው ዋናው ለኔ መቼስ በዛ ዘመን የኖሩ ሰዎች በጣም ክብር ያላቸው ሰዎች ናቸው ለራሳቸው ከደግነት እኩል ዲግኒቲ የሚባለው ነገር አለ እና ለራሳቸው ያላቸው አዎ አለ ያንን ጥሶ እንዲህ አደረኩ ለከሌ ማለት ይከብዳል በጣም ታሪኩ እንዲታወስ ያደረግሽው ነገር በማንሳት አስናቀችን ማየት ይቻላል ብዬ ስለማስብ ነው እንጂ ይገባኛል አዎ ምናልባት ትልልቁ ነገሮች የተሰሩት የጋሽኬታቸው ጌታቸው ደባልቄ ስለሷ ህይወት ታሪክ የጻፈው ነው ከ40 አመት በላይ ጓደኛሞች ናቸው ሁለቱን አንድ ላይ አንድ ክፍል ማየት ራሱ ለኔ ትልቅ ስጦታ ነበር እትያስናቆ በህይወት በነበረችበት ጊዜ ሁለተኛ ነገር ደግሞ እንግዲህ አሁን በቅርብ የተሰራው ፊልም ራሄል አድማሱ አዳሙ ይቅርታ ራሄል አዳሙ የሰራችው ፊልም በሷ በህይወት ዙሪያና እስከመጨረሻ በነበራት ህይወቷ ላይ ነው እኔ በጣም በትንሹ አንድ ጊዜ የገንዘብ ማሰባሰቢያ ጥረት አድርጌያለሁ ግን ትያስናቁ ከዚያ በላይ ምናልባት ለኔ ልዩ ቦታ መስጠት ሰው ናት ምክንያቱም እንደገና እንደ ገብረ ክርስቶስ ደግነቷ በጣም ግልጽ የሆነ ሰው ናት በጣም በአካባቢዋ ላሉት ሰዎች ቤቷም ውስጥ ባለው ሁኔታ የመጨረሻ የሚረሱትን ሰዎች ስትንከባከብና ስትረዳ የማየት አጋጣሚ ብዙ ነበረኝ ከዚያ ደግሞ አንድ ጊዜ ላይ የግጥም ዝግጅት አድርገን እና ይክራር ስለሺ ደምሴ እሷ በክራር ሰለሞን ደሬሳ ግጥም ንባብ የሱ መጽሐፍ የታተመ ጊዜ ያተም ዘበትል ፊቱ የታተመ ጊዜ እና ያ ዝግጅት ለሁል ጊዜ የማይረሳ ያን ቀን ትያስናቁ የላይፍ ታይም አቺቭመንት ተሸልማ ነበር የህይወት ዘመን ተሸልማ ያን ማታ መታ ከኛ ጋር ያሳለፈችው የማይረሱ ነገሮች አሉ ስለ ትያስናቁ መቼስ መወራት የሚችሉ ሌላውን ትልቅ ፕሮግራም ተታ ነው እናንተ ጋር የመጣችሁ ደግሞ ልክ ነው ይሄ ነው እና ደግሞ ቀጥ ብላ ሰንጥቃ ገብታ የነበሩትም ሰዎች በጣም የሷ ሰዎች ናቸው ጋሽ ተስፋዬ ገሰሰ ጋሽ አባተ ሙክሪያ ነበሩና መሃል ቁጭ ብላ በቃ እንደ ኢየሩሳሌም የመጀመሪያ ቁጭ ብላ ስትዘፍን ካባዋን አርጋ ሜዳሏን አርጋ በጣም በጣም ለዘላለም አብሮ የሚቆይ ጊዜ ነበር ያ ባስናቀች ወርቁ ክራር በተጫወተቻቸው ዜማዎች እና ግጥሞች በኩል ምናየው ነገር ምንድነው እንደው እሱንም ብናወራ ደስ ይለኛል እንግዲህ ምናልባት ያው ኮንትራስቱን ለመፍጠር ወይ ልዩነቱን ለማየት ሜሪ አርምዴንም አብረን ማንሳት ይመስለኛል አዎ እሱ ለዛ ነበር ልክ ነው ሁለቱ ምናልባት አንድ ላይ ብንመጥ ያስናቁ መቼም ዘፋኝ ወይ ዜማ ዘፋኝ ነኝ ብላ አስባት ታቅም ተናግራም አታቅም አንጎራጓሪ ነኝ ነው የምትለኝ ግጥሞቿ ለኔ መቼስ ምናልባት በጃዝ በኩል ብንመለከተው እንደ ኤላ ፊትስጀራልድ እና እንደ ቢሊ ሆሊዴ ያለ ልዩነት አለ አዘፋፈኗ ምንም ለስለስ ያለ ነው ለኔ ትያስናቁ የፍቅር ግጥሞቿም ፍለፊት ያለ አይነት አክሰስ የሚሰጠው አይነት ነው ምናልባት የሜሪ ደግሞ ትንሽ ሞር አለ አይደል ገፋ ያለ ወይ ሻከር ያለ ከነ ድምጹም ጭምር ግን የማጣት ወይ ደግሞ አግኝቶ የራሴ ነው አይነትም አለው በግጥሞቹ እንግዲህ የራሷን ግጥሞች ትደርሳለች ሁለቱም ይደርሳሉ ይመስለኛል የራሳቸውን ግጥሞች አዎ ከሻምብላ ፎርቅ ዮሐንስ ግጥሞች ወስዳ ተጫውታ ነበር ወይስ በሙሉ የራሷ ስራዎች ናቸው ወይም ከስነቃል የተወሰዱ ስራዎች ነበሩ ማንኛዋ አስናቀች ወርቁ እኔ እንጃ አላውቅም በጣም ኢንትረስቲንግ ጥያቄ ነው እኔ በማቀው ብዙዎቹን የዩኒቨርሲቲ ጥናቶችም የተሰሩ አሉ ሲኒየር ወረቀቶች ምናምን በአብዛኛው የራሷን እንደምትጽፍ ነው ግን ሊሆን ይችላል ምክንያቱም በዛ ጊዜ እንግዲህ የደጃዝማች ሰብስቤ ግጥሞች ነበሩ ሰው የሚዘፍኑት አሁን ሙሉቀን የደጃዝማች ሰብስቤን ብዙ ይዘፍን ነበር ይባላል አይ ቲንክ የህዝብም ግጥሞች አሉ ለምሳሌ የከተማን
የካሳን የሜሪን ካንዱ አንዱ ዘፈን ይገኛሉ ስታዳምጠው ተመሳሳይ የከተማ በተለይ ረጃጅም አሉ የሚታወቁ ሆኖ ግጥሞቹ ሌሎቹ ጋር ይገኛሉ እና የሚበዳደሩት ነገር ያለ ይመስለኛል። አዎ ሜሪን በጣም ደሞ በሌሎች በሌሎች ነገሮች የተለአዳዲስ ነገሮች በማስተዋወቅ ሁሉ የተለየ ተጠቃሽነት አላት ስለነገሩ አይደል እሱንም ማንሳት የሚያስፈልግ ይመስለኛል። እንደው ወደፊት እንግዲህ የቤት ስራው ወዳንቺ መምጣት ሳይኖርበት አይቀርም ግን በተሪ ደስ የሚለኝ ሰው ነገር ላንቺ ግድ መስጠት የለበትም ማለፊነቱ እንዶ የሰራሽበትን መንገድ በጣም ከመውደድ የተነሳ ነው። ሙሉጌታ ተስፋዬን በተመለከተ አንድ ስራ በተሪ እንዴት ወዳለው መሰለሽ ለነገሩ ግጥሞቹ ተሰባስቦ የባለቀኔው መህላ በሚል ርዕስ ተጽፏል አሁን ወጥቷል ሰነዱ አበበናት ያሳተመችው ሁሉም በዛ ሙልጌታ ተስፋዬ በ1996 ነው ያለፈው ገጣቢ ባለቀዜና ተውኔትም ጽፏል ነገሩ በጣም አስገራሚ የሆነ በትክክል ብናውቀው የጸጋይን ፈለግ የውነት ተከትሎል በያስባለሁ እና እንደው እስቲ ስለሱ ደሞ መቼም ፈለጋሽ ያልቅም ብዬ ነው የጠቆምክ ነው ማለት ነው አዳዲስ በጣም ጥሩ ከታተላለሁ። እሺ እሱንም ታረጊ በጣም ደስ ይለኛል። መቼም የምታወቅሻቸው ሰዎች ስራ የሰራሽባቸው ሰዎች ተወርተው የሚያልቁ አይነት አይደሉም እና ዛሬ እንደው በወፍ በረር እንዲሁ በጣም በጥቂቱ ነው ያየናቸው እና ግን በጣም ደስ የሚል ስሜት ነው የተሰማኝ። እኔ ዛሬ እንድናወራባቸው ያሰብኳቸው ጥያቄዎች እነዚህ ነበሩ። ግን ለጨዋታው ሙሉነት ሲባል አሁን ካወራነው ነገር ጋር በተገናኘ በኔ ስምና ምክንያት ያልጠየቅኩት ጥያቄ ካለ መልክ በመሰላለፍ በተመዩ በጣም ደስ ይለኛል። ለወደፊት ትልድ የሚተላለፍ መልክት የሚለው ጥያቄ ነው ሁሌ መጨረሻ ላይ የሚጠየቀው። እኔ ወል ምናልባት ማለት የሚቻለው ነገር የሁሉም ነገር መነሻ ፍቅር ነው። አንድ ነገር መውደድ ይጠይቃል። እኔ ምንም የተለየ እውቀት ወይ የተለየ ቅርበት ኖሮኝ አይደለም ለጉዳዩ ደፍሬ የሚያሰራኝ ነገር ፍቅር ነበር። እስካሁን ካልሽ ቁቅር ነሽ በቃ ምንም ከማ ማረጋጋት አትፈልጋለሽ። ይሄ ነው እና ያንን የሚፈጥረው የኔ ነው ጉዳዩ የሚያሰኘው ነገር ይመስለኛል። ያ ፍቅሩ መኖሩ ነው እና ያ ነገር ትልቅ ነው። ሙዚቀኞችም አሁን ለኔ ደስታ በጣም የሰጠኝ ነገር ምናልባት ገጣሚያኖቹ ራሳቸው ይቅርታ በዚህ መልኩ በሙዚቃ መልክ ለምሳሌ ግጥማቸውን ማዳመጥ ላይ ፈልጉ ይችላሉ። ግን ለኔ አንድ እርምጃ ሄደን በያሰብኩት ቴዲ አፍሮ የጋሽ ጸጋዬን ድምጽ ራሱን ድምጹን ቀጥቶ በሙዚቃ ውስጥ መስራቱ ሚካኤል ደሞ ያንተ ወዳጃን ያንተ ግጥሞች ነው ብዙ የሚዘፍ ነው በጣም ጥሩ የተዋጣለት ስራ ነው የሰራው ሚካኤል በላይነ እሱ ደሞ የገብረ ክርስቶስን በዜማ መስራቱ ምናልባት ለአዲስ ትውልድ ማስተዋወቅ ምንችልበት መንገድ ብዙ አለ። አንዱ መንገድ እኔ በተከተልኩት ነው ግን በሙዚቃም በስዕልም በውይይትም እንደዚህ ስማቸውን በማንሳት ገመዱ እንዳይበጠስ እናረግበት መንገድ ብዙ አለና እዛ ጉዞ ውስጥ ብዙ ሰዎች ቢገቡበት በጣም ደስ ባለኝ። ይሄ ያንድ ሰው ስራ አይደለም እኔም ደሞ ብቻ አይደለም ብዙ አመትም ያቆዩት ሰዎች ከኔ በፊት አሉና እዚያ ላይ እንደው በርከት ብንልና ብንሰባሰብ እንዴ ብዙ ነገር በተሰራ ላለው ወንኞት መተረክ ምንና ማመስገን ማወቅ አለብን። በጣም ብዙ የሚጎልን ነገር ነው። አሁን በዚህ በዛሬ ጨዋታችን የጎደሉ ትልልቅ ነገሮችን ጠቁመናል ብለን እናስባለን። ከበዙ ጉድለቶች ሁለቶቹ የሂስ ጉድለትና እንደው በግልጽ ነገሮችን የመነጋገርና የመተረክ ነገር እንደው ነገርን ዋጋ የመስጠት የመሰነድ ማወቅ የፈለገን ሰው እንዲያውቅ የማድረግ ነገር ብዙ ድክመት ይታያልና እሱን እንደ ለማረም ምን ይችላል እንድናደርግ በዚህ አጋጣሚ እናሳስባለን። የተወደዳችሁ በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስክናገኛችሁ ድረስ ካሁን ድረስ አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ቴዎድሮስ ጸጋዬ አብራችሁ ነበርኩኝ። ቸር ሰንብቱልኝ።